በየጊዜው ሁሉ ይቅር ይላቸው ዘንድ እኛን ማሪያታችንን ያስተሰርይልን ዘንድ ጸልዩ። ይችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛ ጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያርቅ ዘንድ ይቅር ይለን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ያንተ ካውንተር ያለው ትሪያ ባልቻችን ነው ወጫችን
አምላካችን ክርስቶስ ሆይ በኢየሩሳሌም ሰማያዊ ባጋቾን ይከላቸው ዘንድ እጣንና ቁርባ ምንና ምሩ ዘይትን መቀረሻ ይባሉ ዘንድ የቤተ መቅደስን ሁሉ ያጥምስከት የሚያገለግሉት ባት ይቅርታ ያገኝ ዘንድ ከኛም ጋር የተሰበሰቡት ሁሉ አምላካችን ክርስቶስ ሆይ ይቀርበላቸው በሚያስፈራና በሚያስደነግጥ ከመንበረ ፊት ብዙዋት ያሉ ተቀበላቸው የተጨነቀች ፍሉሱና ዛሬ በሰለሰነት የታሰሩትን በስደትና በጉዳይ ምስሉም መሬ ሆና ገዛት የተያዙትን አምላካችን እንዲመቻነት አርዳቸው። መምህራችን ኢየሱስ ክርስቶስ ሆይ ጉዳንተ በመንባ ጊዜ እንድናስባቸው የሚያዘሙ ደስታዊት መንግስትን አስባቸው። አጥ ባሪያ ጋይ የማሰለ አቤቱ ህዝብህን አድን ርስትን ግንባር ጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። አሜን።